የሰላም ሚኒስቴር በአፋር ክልል በአፋር ማህበረሰብና በሶማሌው ኢሳ ጎሳ መካከል ለተፈጠረው ግጭት እርቅ ለማውረድ ቦታው ድረስ ቢገኝም ስራውን በአግባቡ ለመከወን ተቸግሮ እንደነበር ተናገረ። ከሳምንት በፊት በአፋርና በኢሳ መካከል የተከሰተውን ግጭት አስመልክቶ የአካባቢውን የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎችና ወጣቶችንም በማነጋገር ሰላም ለማውረድ ነበር የሰላም ሚኒስቴር ወደ አፋር ክልል የዘለቀው። ይሁንና ከትናንት በስቲያ ግጭቱ ከተከሰተባቸው ቦታዎች የክልሉ ልዩ ኃይል እንዲወጣ መታዘዙን በመቃወም የአፋር ወጣቶች ከሁሉም አቅጣጫ ለሰላማዊ ሰልፍ ወጥተዋል፣ መንገዶችም ተዘግተዋል ተብሏል። በዚህም ምክንያት እርቅ ለማውረድ በቦታው የተገኘው የሰላም ሚኒስቴር ስራውን በአግባቡ ለመከወን ለጊዜው መቸገሩን በሚኒስቴር መስሪያ ቤቱ የግጭት ቅድመ ዋስትናና ዘላቂ መፍትሄ ዳይሬክተር ጀነራል ንጋቱ አብዲሳ ለሸገር ተናግረዋል። ግጭት ተፈጥሮ ነበረ ባለፈው ሳምንት። እሱን ጉዳይ ለመፍታት ኮሚቴ ሁለቱም ክልል አመራሮች ተጠርቶ እኛም የሰላም ሚኒስቴር በጋራ አወያይተን እዛ አካባቢ ያለውን ችግር ማህበረሰቦችን፣ አገር ሽማግሌ፣ ወጣቶችን በማወያየት የአካባቢውን ጸጥታ እንዲረጋጋ ለማድረግ ነበር የተንቀሳቀስ ነው። ልክ ትናንትና ወደ 5 ሰዓት አካባቢ አዋሽ ላይ ስንገባ እኛም ቃጠሎ ነበረ። በጎማ አስፋልት እያቃጠሉ ምንዳሉ እያነደዱ እኛንም መታልፉም ተብሎ በድንጋይና በድብላ ከቦን አነጋግረን ከዛ በኋላ ቀስ ብለን በጸባይ ወደ ከተማ ነበር። ከተማ አይገባም አይወጣም፣ ወደ ከተማም አይገባም። ያ ችግር ነበረ። ከታች ከሰመራ ከዳሌ ፋጌ ከአዋሽ ድረስ ነው መንገዱ የተዘጋው። ምን አይነት መፍትሄ ነበር ይዛችሁ ሄዳችሁት? ከዛ በኋላስ ይሄንን መፍትሄ ብላችሁ ይዛችሁ ሄዳችሁትን ነገር ሰሚ ያገኛችሁ ወይ? ምን አደረጋችሁ? አሁን እኛ መጀመሪያ ደረጃ ሁለቱ ክልል ማነው የአፋር ክልል አመራሮች እና በሽማግሌና አባቶች ወጣቶችን ሰብስቦ እኛን አግረን እናሳምናለን እናንተ አትግቡ አሉና በራሳቸው ማወያየት ጀመሩ። የማወያየት ስራም ሰርተዋል። በተመልኩ ተስማምተው ይወጡ አሉ። እንደገና ደግሞ ሳይስማሙ ረግጠው ይወጡ አሉ። እነሱን አሁን መልሶ ለማግባባት እየተሞከረ ነው። አሁን ሰመራ ላይ መንገድ ተከፍቷል፣ መኪናም ተለቋል የሚባል ነገር አለ። ግን አዋሽ ላይ እስካሁን ስቲል መኪናው አልተለቀቀም። እንደገናም ሰላማዊ ሰልፉ እንደቀጠለ ነው። አሁን እኛ ደግሞ አገር ሽማግሌዎቹን ጥሩልን፣ ቶቹ ሚምጡም፣ እነዚህ አስተባባሪ ወጣቶችና አገር ሽማግሌዎች እናወያይና ወደ ስራ እናስገባ ብለን አመራሮቹ ጋር አሁን እየተነጋገርን ነው ያለ ነው። የአፋር ክልል በ32ቱም ወረዳዎች በሰላማዊ ሰልፍ የተጠለቀለቁበት ምክንያት ምን እንደሆነ ከክልሉ ነዋሪዎች መካከል ጠይቀናል። በኢሳና በአፋር መካከል ያለው ነገር አለና ያ ግጭት በፊት ግጦሽ የምን የሚባል ኬዝ ነበረው። አሁን ላይ ግን ከዛ አልፎ በታጠቁ ኃይሎች ሰላማዊን የአርብቶ አደር ማህበረሰብ እስከ መግደል፣ ከዛም አልፎ ሰላም ለማስከበር እዛ አካባቢ ላይ ክልል ጸጥታ ኃይሎች ልዩ ኃይል ፖሊስ የሚባሉት የአፋር ማለት ነው አፋር እነዛንም እስከ መግደል እስከ መዋጋት ደርሷል። በሶማሌና በአፋር ክልል የድንበር አዋሳኝ የሚባል ነገር የለም። ድንበር አያዋስነን ነው። ግን ዘልቆ ገብተው ድንበሩ ላይ ከሰፈሩ በኋላ የእኛ ነው የማለት አዝማሚያ ላይ ደርሰዋል እነሱ እና የፌዴራል መንግስት ተገቢ የሆነ ምላሽ አይሰጥበትም። ትልቁ የሰልፉ ዋናው ምክንያት የፌዴራል መንግስት የክልሉን የባለቤቱን ህዝብ ከዛ አንስቶ ሌላውን ማህበረሰብ እውቅና የመስጠት አዝማሚያ ነው የሚታየው። ለምን የክልሉ ኃይል ከዛ የሚንቀሳቀስበት ምንም አይነት ምክንያት የለውም። የራሱን ክልል ሰላም፣ የራሱን የክልሉን ቀጠና መጠበቅ የሚችለው ክልሉ ብቻ ነው። ሌላ ጣልቃ የሚገባበት ምንም አይነት ምክንያት የለም ማለት። ስለዚህ እነሱ ያንን ነገር ትተው የክልሉን የጸጥታ ኃይል አውጥተው መከላከያዎች ይጠብቃሉ እና የክልሉ አንድም የአፋራ ኃይል እዛ አካባቢ መኖር የለበትም ብለው በአስቸኳይ ትዕዛዝ አወጡ። ቀጥተኛ ትዕዛዝ ነው የተሰጠው። ለምን የሰላም አስከባሪ ኃይል በምክንያት ነው ከሀገሩ የሚወጣው? በክልሉ በ32ቱም ወረዳዎች ሰላማዊ ሰልፍ የተካሄደ ሲሆን ከጅቡቲ አዲስ አበባ የሚወስደው የትራንስፖርት አገልግሎትም አቁሞ እንደነበር ከነዋሪዎቹ ሰምተናል። 32ቱም ወረዳ ላይ ነው ሰልፉ። ይሄ ከጅቡቲ እስከ አዲስ አበባ የሚወስደው መንገድ ሙሉ ለሙሉ ስራውን አቁሟል። ዛሬ አሁን በእኛ እስኪ የፌዴራል መንግስት ይሄን ነገር አይቶ ምናልባት የወሰነውን ውሳኔ ተጸጽቶበት ሊታረም ይችላል በሚል ነው ዛሬ መንገዱን የከፈቱ። 4 ሰዓት ላይ ነው የከፈት ነው መንገዱ። የኢትዮ ጅቡቲ መንገድ ባቡሩም ስራ አቁሞ ነበር። ዛሬ 4 ሰዓት ላይ መንገዱ ክፍት ሆኗል። 4 ሰዓት ላይ ክፍት ነው። በቦታው ሰላምን ለማውረድ የሰላም ሚኒስቴርን ወክለው ከተገኙት መካከል የግጭት ቅድመ ዋስትናና ዘላቂ መፍትሄ ዳይሬክተር ጀነራል አቶ ንጋቱ በበኩላቸው የሰላማዊ ሰልፉ መነሻ የተሰራጩ የተሳሳቱ መረጃዎች ናቸው ባይ ናቸው። ግጭቱ እያሰለሰ ከሚነሳባቸው ገዳማይቱ፣ አዳይቱና ኡንደፎ ከተሞች የአፋር ልዩ ኃይል እንዲወጣ መታዘዙን አምነው፣ ነገር ግን ስምምነት ላይ የተደረሰው አካባቢው እስኪረጋጋ ድረስ ለጊዜው ወደ ካምፕ እንዲመለስ እንጂ ከከተሞቹ ሙሉ በሙሉ እንዲወጣ አይደለም ይላሉ።
እንነጋገር እዚህ ሶስቱ የኢሳ ከተሞች ላይ ግጭት ላለ ልዩ ኃይሎች ከገቡ በኋላ በልዩ ኃይሎችም ተተኩሰው ልዩ ኃይሎችም ቆስለዋል ሞቷል ያፋር ሌሎችም የተጎዱና የሞቱ አሉ። ነገር ግን እዛ ግጭት የተከሰተበት ከተማ ወጥቶ በካምፓቸው ይቆዩ አከባቢው ሰላም እስከመረጋጋት ድረስ መሳራ ይዞ በግጭት አከባቢ እንዳይንቀሳቀሱ የምን ነው ተነጋግረን ክልል መራሮቹን በደብበት ስለስማለን ያፋሪን በመረበት ማብራ ሰተነው ተስማምቶ የተለያየ ነው። ይሄድም አይሄዱም በርግጥ ከክልላቸው ልዩ ኃይል ወጥቶ የትም አይሄድም። ይሄ አመራሩም የተስማማበትና ይወጣ ነው እንጂ ከአፋር ወጥቶ የትም አይሄድም። ከከተማው ይወጣል ተባለ ወደ ካምፑ ነው ይንጣይ ተባለ። ይሄ ደግሞ የኛ ኢንደስካፓሪ ሚኒስቴር ዴታም በነበሩበትና በመሩበት የተሰጠ አቅጣጫ ነው። ስለዚህ ይሄ የተወሰነው በሰላም ሚኒስቴርና በሁለቱ ክልሎች አመራሮች ነው ማለት ነው። አዎ ስለዚህ ሶስቱ ከተሞች ደግሞ አንዱ ሚስ ኢንፎርሜሽን ተፈጠረው ሶስቱ ካሁን በፊት በአፋር ስር እንዲተዳደሩ ወደ አፋር የተካለሉ ሶስቱ ከተሞች ወደ ሶማሌ ክልል ተፈቷል የሚል አንዱ የተሳሳተ ኢንፎርሜሽን ይዞ ነው የተፈጠሩት። ይሄም ደግሞ አይደለም መንግስትም አልወሰነም። ሶስቱ ከተሞች በአፋር ክልል ስር እንደሚተዳደሩ አስታውሰው ለጊዜው የአፋር ልዩ ኃይል ወደ ካምፕ እንዲመለስ ቢደረግም ያከባቢው የጸጥታ ጉዳይ በክልሉ ፖሊስ በመከላከያ ሰራዊትና በፌደራል ፖሊስ ጭምር የሚጠበቅ ይሆናል ብለዋል አቶ ንጋቱ። ያነጋገርናቸው የአፋር ነዋሪዎች ግን አሁን የክልሉ ልዩ ኃይል እንዳይደርስባቸው የተባሉት ገዳማይቱ፣ አዳይቱና እንዶፉ ከተሞች የኮንትሮባንድ ንግድ የሚካሄድባቸው ናቸው ይላሉ። ልዩ ኃይሉ ከዛን ዲወጣ የተደረገበት ምክንያትም ሰላሙን ለመመለስ የተወሰደ እርምጃ ነው ብለንም አናምንም ብለዋል። መንገድ የኮንትሮባንድ መንገድ ነው ከተፋ ወደ ጅቡቲም ሁለተኛ ነገርም በድሬዳዋ አርጎ እነዚህ ሶማሊላንድ ከዛ ወደ ኢትዮጵያ የኮንትሮባንድ ትልቅ የንግድ መስመር አለ እና ያ የንግድ መስመር እና የጋራ ጥቅም ስላለው እዛ አከባቢ አፋር ልዩ ኃይል ከሰፈረ ያ የኮንትሮባንድ ስራ አይሆንላቸውም። በተካሄደው ሰልፍ ምክንያት ከአዲስ አበባ ጅቡቲ የሚወስደው የትራንስፖርት አገልግሎት ተዘግቶ የቆየ ሲሆን ከትናንት ከሰዓት በኋላ ጀምሮ መከፈቱን ሰምተናል።